የምትመለከቱት ሰይፉ ቤቢስ ነው። እንዴት ነው? ሰላም ነው? ዛሬም እንግዲህ አዳዲስ ፊልሞችን ለማስተዋወቅ ምንወዳቸው ተዋንያን እዚህ ስቱዲዮ ተገኝተዋል። እነማ ለምሳሌ ገና ስታዩ ታውቁታላችሁ፣ ከ30 በላይ ኢትዮጵያ ፊልሞች ላይ በጣም በርካታ ቲያትሮች ላይ ተሳትፏል። በተለይ ደግሞ በኤችአይቪ ማስታወቂያው ይበልጥ እናስታውሰዋለን። ሳምሶን የውና እኮ ለሳሚ እንዴት ነው ሳሚ? ሳሚ እንዴት ነው አለን? ሰብሻ ሁሉ ጥሩ? ሁሉም ሰላም፣ እግዚአብሔር ይመስገን። ስንት በፊልም አውቃለሁ? ፊልም ላይ? አዎ፣ በጣም ብዙ ፊልሞች ላይ። እንደ ሰዎች ግን አያመሳስሉም? አሁን ከባቡጂ ጋር የሚመሳሰል ነገር አለ? አዎ። እስኪ ሌሎች አሁን መንገድ ላይ ማማ እያሉ ይጠሩሃል ከአንተነት ውጭ? ከመጀመሪያ ሰዎች ያመሳስሉኝ የነበረው ከአሌክስ ጋር ነው። አሌክስ ቀጮ። አዎ፣ አሌክስም አሁን ነው። አንተ አሌክስንም ትመስላለህ። አዎ፣ ከአሌክስ በኋላ ደግሞ ከባቡጂም ጋር የሚያመሳስሉኝ ሰዎች ነበሩ። እንዲሁም ብዙ ሜምሶች ላይ ምናምን ጎን ለጎን ምናምን እያደረጉ እያስቀመጡ ብዙ ሰዎች ይልኩልኝ ነበር። እነዛን እንትኖች ባቡጂን እዚህ ቃለ መጠየቅ ያደርኩለት ጊዜ 14,000 መጽሐፍ አንብቤያለሁ ብሎ አነጋጋሪ ነበረ። ስንት ሺህ አንብበሃል አንተ? መጽሐፍ ማንበብ ወዳለሁ በእርግጥ ግን ደግሞ ቁጥራቸውን አላውቀውም። ስለዚህ እንደ እድሜ ቁጥር አጠራም። በጣም ግን ሳሚ፣ እኔ የማስታውሰው የኤች አይ ቪ ማስታወቂያ እሱ ነው በጣም ታዋቂ ያደረገ። አዎ፣ እሱ ነው የሰው ጋር የደረስኩትም የመጀመሪያ በቴሌቪዥን መስኮት ስመጣ በኤች አይ ቪ ማስታወቂያ የመጀመሪያም እሱ ነው። ግን እኔ ጥያቄ በጣም መስለህ ከመምሰል በላይ ሆነ ነው በጊዜው አንዳንዶች እንደውም የምር ኤች አይ ቪ ቫይረስ ኖሮብህ ራስን አውጥተህ የሰራኸው ማስታወቂያ መስሏቸው። እንደዚህ ነገር? አዎ፣ ልክ ነው ሴፍ። እንደዚህ አይነት ስሜት ነበረ ነበረ ነበረ። ምንድነው ወቅቱ የኤች አይ ቪ እንትን ስርጭት በጣም ከፍተኛ ደረጃ የደረሰበትና የኤች አይ ቪ የሚባል በሽታ እንደ አስፈሪ ፍጡር ጭራቅ ምናምን ተደርጎ የሚታሰብበት ጊዜ ነበረ እና ያን ወቅት ደግሞ እጽፍ ነበር። ቴሌቪዥን መስኮት ላይ አልወጣሁም። ኢትዮጵያ ሬዲዮ ላይ ምናምን የጻፍኳቸው ተከታታይ እንትኖች ለቅዳሜ መዝናኛ የተጻፉ ድራማዎችን እጽፍ ነበር ከጀርባ እንጂ ፊት ለፊት እንደዚህ በመስኮት ወጥቼ አላቅም። እና የታየ ጊዜ በጣም ብዙ ፌስ ያደረግኳቸው ነገሮች አሉ። በጣም አስቸጋሪ ነገሮችን አልፈሃል ሰፍሻ። በጣም እውነት? አዎ። ለምሳሌ መልካም አጋጣሚዎቹ በጣም ብዙ ሰዎችን ተዋውቄበታለሁ። መልካም አጋጣሚው እሱ ነው። እስከ ሚኒስትሮች ድረስ ማለት ነው። ብዙ እንትኖች ላይ ኢንቫይት እደረግ ነበር፣ ፕሮግራሞች ላይ እንድትገኝ። አዎ፣ እደረግ ነበር። ከዛ ውጭ ግን አሉታዊ በሆነ መንገድ ሰዎች እንትን ይሉኝ ነበር። ለምሳሌ አሁን የፍቅር ጓደኛ ወይ ደግሞ አንተ ራስህ የፍቅር ጓደኛ ለመቅረብ ፈልገህ በቃ ሲተላለፍና ሲታይ የነበረው ስለአንተ የነበረው ነገር የጥርጣሬ መንፈስ እንዲህ አይነት ነገሮችን ሰምቻለሁ። እውነት ነው? በወቅቱ ሪሌሽን ላይ አልነበርኩም የሴት ጓደኛ። ከዛ በኋላ ግን የተጋፈጥኳቸው ነገሮች አሉ። ሪሌሽን መስርቼ ነበር። ያው የጓደኝነት እንትን ውስጥ የሚመጡ በእሷ በኩል የሚመጡ አንድ ላይ ስንሆን የሚመጡ አሉታዊ የሆኑ የሰዎች አስተያየቶች፣ ሀሳቦች እንደገና ደግሞ በአይንም ሲያዩኝ የመበርገግ ሁኔታዎች ነበሩና ያ ነገር እሷ ላይ በጣም በከፍተኛ ሁኔታ ሰፍሻ ልነግር ከምችለው በላይ ተጽዕኖ አሳድሯል። ሰዎች አሁን ለምሳሌ ጓደኞቿ እንዲህ ምናምን ብለው ምክንያቱም እርግጠኛ እኔ ነፃ ነኝ የሚል ወረቀት ይዛት ሄደ ለማሳመን ራሱ በጣም ከባድ ነው። በጣም አስቸጋሪ ነው ሴፍሻ። እንደው የማስታውሰው እኔ ሰፈሬ ብስራተ ገብርኤል ነው። እሺ፣ እዛ ለመሄድ ጠቀሜን የነበረው ታክሲ ውይይት የሚባሉ ታክሲዎች ነበሩ። ታስታውሳቸው እንደሆነ በእነሱ ነበር ጠቀሜ የነበረው። የነበሩትም እነሱ ነበሩ። ሚኒባስ ምናምን ቅርብ ጊዜ መጣ ነው እና ታክሲ ውስጥ ገባው አንድ የሰፈሬ ልጅ ከሆነች ከማላቃት የሰፈሬ ልጅ ጋር መጣችና ከኋላ ተከታትለው ገቡ። የምታውቀኝ ልጅ አጠገቤ ተቀመጠች። እየተጫወትን ማውራት ጀመርን። ልክ ቫቲካን መውረጃችን ጋር ሲደርስ ወረድን። ቀድሜ ወረድኩኝ። ተከታትለን ወረድና ጓደኛዬ እኔ ላስተዋውቅሽ
አለችና ጠርታት ለተዋውቅ እጄን ለከዘረጋ ያ ፊት አሁንም አይኔ ላይ አለ ሴክሽን ጓደኛዋ አው እና ያን የቫቲካን ዳገት እንዴት እንደወጣች ልነግር አልችልም ሳትጨብጥ ወይ መጨበጥ በቃ ልጅቷ አደንዛለችና እንዴት እንደወጣችሁ ኖርማሊ እንትን መንፈስ በተረጋጋ መንፈስ ቢሆን ያን ዳገት አትወጣው እንደዚህ ወጣችሁ በሌላ ቀን አገኘዋትና ተለያየን ከልጅቷም ጋር ምናምን አለችና ተለያየን እዛ በኋላ አገኘዋትና ምንድነው ጓደኛሽ ያስደነበራት ምንድነው እንዴ አንቺ ምን ነክቶሻል እንዴ ከምን አይነት ሰው ጋር የምታስተዋውቀኝ ምናምን አለችና ተቆጣችኝ እኮ አለችኝ አዘንኩ ያው አዌርነስ የለም ከኤችአይቪ ቫይረስ ጋር መኖር አዎ በደንብ መጀመሪያ አካባቢ ቀደም እንዳልከው ጭራቅ አርጎ የመሳል ነገር ነበር ከዛ በኋላ ግን ምን ኖር ይቻላል ተባለ ሰው ግን ያደው እዛ የጭራቁ መንፈሱ ላይ ነው አው በጣም አንተም ደግሞ የመጣው በጣም ያኔ በቃ ስለ ኤችአይቪ የሚነገርበት መንገድ ራሱ አስቀያሚ የሆነበት ጊዜ ነው የመጣው እና ሰው ጭንቅላት ውስጥ የቀረውም ለዛ ይመስልኛል የመጀመሪያው ኤችአይቪ ማስተውቀያ የመጀመሪያው ሰው ነኝ አሁን ግን የፍቅር ግንኙነት ላይ ነው ያለው ወይስ አንድ ልጅ አለኝ እሺ ልጃችንን በጋራ ያሳደግን ያለ ነው ግን ተለያይታችኋል አዎ ስለ ልጅ ተናገረ ብዙ ጊዜ አጠግብም ይባላል አዎ በጋራ ነው እናሳደገው ልጄ ዛብሎን ይባላል በጣም ነው ወደው በጣም ሳየው ሪፍሬሽ አድርጌ ነው ወደ ስራ መመጣው በጣም ታድሽ የምታደሰው በሱ ነው እና ዛብሎን በጣም ወደሃለሁ ከ30 በላይ ፊልሞች ሰርተሃል አው ወደዛ ይጣጋሉ ሰይፍሻ እንዴ በፊልም ይወጣ ትልቅ ያገኘው ገንዘብ ምን ያህል በጣም ትልቅ ያገኘው ከጀርመኖች ጋር የሰራ ነው አንድ ፊልም ነበር ሳያት ደምስ ያለችበት ያብስራ የሚባል አንድ አሁን ዳንሰኛ ሆኗል ያ ረቡኒ የሚባል ፊልም ላይ ሰራ ልጅ እሱ አለ አቦይ ነፍሳቸው ይባል አቦይ አሉ ሃና ተረፈ እኛ ነበርን የሰራ ነውና በሱ ያገኘውት ገንዘብ ከፍተኛው ክፍያ ዝቅተኛ ሳሁን በጣም መለ በቃ የመጀመሪያ ፊልም ይሆናል ወይ ምናምን በጣም ሰፍሻ ዝቅተኛው ገንዘብ በፊልም ምክንያቱም የፊልም ኢንዱስትሪው ምን እንደሆነ ሰው ማወቅ ይፈልጋል አዎ በጣም ዝቅተኛ ክፍያ 12000 ብር ሰርቻለሁ አዎ አንድ ፊልም አዎ 12000 ብር ተከፍሎኝ ሰርቻለሁ ያ አሁን ከናት ጋር ነው ፎቶ ከናቲ ጋር አይደለም ከአክስቴ ጋር ነው ነፍሷን ይማሩና የለችም የአባቴ እህት ነች ከሷ ጋር ነው የተነሳውትና ሳየው እዝናናለሁ ለምን የሰው ልጅ አፈጣጠር በጣም ነው የሚገርመኝ እውነት ሴፍሻ በራስ አፈጣጠር ሙድ ትይዛለህ ሙድ መያዝ አይደለም ሴፍሻ በጣም ነው የምዝናናው እንዲህ አይነት ፎቶዎች በጣም ብዙ አሉኝ እና የሚገርም ይሄ ልጅ እንዴት እንደዚህ ሆነ ነው ወይስ ለውጥህን ነው አው ፕሮግረሱ የምትዝናናው አው ማለት ቀን በቀን ከጊዜ ጊዜ ያለውን ለውጥ ስታዩ የሰው ልጅ አፈጣጠር ይገርመኛል ጸጉሬ አይደል እንጂ ሌላው ነገር ጸጉሬ ነው ያመሳሰለን እንጂ ሌላው ነገር ተቀይሯል ሲፍሻ ይሄን ተተኩሰ ነው ወይስ ራሱ ነው ምቼክ ማድረግ ቼክ ማድረግ ይቻላል እኔ ግን ሳይ በቅርበት ራሱ ስቃ ማለት ሰዎች ሲያዩ አሁን ሳቅ ያመልጣቸዋል አው በጣም እኔ ግን አሁን ሶስታችሁን አንድ ላይ ፊልም ባሰራ እንደ ፊልም ፕሮዲውሰር አንተን ባቡጂንና አሌክስን አንድ ላይ ያበደ ፊልም ጥሩ ቅንጅት ነው አይደል አው እንደውም መድረኩ ቢፈጠር ደስ ይለኛል ሶስታችሁ አንድ አይነት ነገር ነው እንትን ይፈጥር ይመስለኛል ድንቅ የሚል ይመስለኛል በጣም አሁን ብዙ ጊዜ አሪፍ ነው ግን ሰውነትን አውጥተው ልብስህን ምናምን የሆኑን ለማሳየት በቃ በአንተ ተክለ ሰውነት አንዳንድ ፊልሞች ላይ ሙድ ለመያዝ ይፈልጋሉ እና ይህ ቅጥን ያለ ነገር ያንን በማሳየት ሳቅ መፍጠር ይቻላል ብለው ያስባሉ አንዳንድ ዳይሬክተሮች ፈጽሞ አይቻልም ፈጽሞ አይቻልም እኔ በጣም ሁለት ስክሪፕቶች መልሻለሁ ሁለት ዳይሬክተሮች አጋጥሞኛል ሊሳለቁ ሲፈልጉ አዎ ማለት ቫሊዩን ማለት ተወናው ነው የሚፈልገው አሳማኝነቱ ነው የሚፈልገው ከዛው ጭ ግን
በቅጥነት ሰው ለማሳቅ መሞከር አምን የክሊሼ ነው ማለት በጣም ተነጋግረን አው ኮሜዲን ወደዛ ለመውሰድ ይፈልጋልና ወይ ለምን ይላል ብዙ ጊዜ አው እሱም እንደዛ ሚል ይመስለኛል አው በጣም በጣም ስንት ኪሎ ነው እኔ አሁን 52 ኪሎ አናቱ ላይ በህይወት በጣም ይወፈርክበትና በጣም ደሞ ዝቅተኛ ኪሎ ታስተውሷል አሁን ትልቁ አስተውሷል ይወፈርከው ወፍሬ 59 ኪሎ ድርሽ ነበር ትልቅ አው 59 በጣም የከሳህበት ሳጋጣሚ ማለት አው በጣም በኪሎ ደረጃ ለምስ 48 ድርሽ ነበር አሁን ግን ኮንስታንት እንትን ላይ ነው በቀዛው ላይ አው ግን አሁን ከዛ ማስተዋቂያ ጀምሮ እስካሁን ጊዜ ድረስ አካላይ ለውጥ የለም ይሄን ልታደርገው የተፈጠረው ነገር ሆኖ ወይስ ራስ እኔ ራሴን ቴክየር በጣም አረጋለሁ ለምሳሌ ስፖርት ከፋዘር ጋር እንሰራ ነበር ገብርኤል ሜዳ አሁን እንደዛ በቤቶች ሳይወረር በፊት ሜዳ ነበር ዙሪያው መም ነበር መሮጫ መም እና ቀዳሜና እሁድ እኛ ለማመልከት እኔና አባቴ ለማመልከት የሚመጡ ሰዎች ነበሩ ፎክር አንተና አባቴ ምን ታረጋላችሁ እንሮጣለን ሩጫ ጎበዝ ሩጫ እና እንፎካከራለን ቆይ አርቲስት ባትሆን እንደ ፊልሙት አባት ገባ አትሌት የመሆን ተስፋ ነበር በጣም አራተው ተፍሻ በጣም በጣም ትንፋሽ ነበርኝ በጣም አሁን ራስ ውስጥ ታስበው እንትን ያልክ ይመስለኛል ያን ትንፋሽ አለመጠቀም አሁን ጠቅሞኛል የተማርኩት አየር ጤና ነው ለምሳሌ ከዛ ጊዜ በኋላ አየር ጤናም ሲሄድ በግሬ ነው ይሄድ የነበረው እሱ ነገሩ በጣም ጠቅሞኛልና አሁንም አልፎ አልፎ ዱብ ዱብ እንቅስቃሴ ምናምን አረጋግጥ ሰብሻ እጃን ሰጥም ነው አዎ ሳሚ እንግዲህ ዋው ሁለተኛ ፎቶ እስኪ ምንድን ይሄ ፎቶ እስኪ ወደ አለበት እስታ ለመልስ ምንድን ነው ሳሚ ይሄ የግቢያችን ቅርጽ ሳይቀየር በፊት ሳር ይታያል የሳር ክምር ምናምን በጣም አው ካብቶች ነበሩ ግቢያችን ውስጥ እሺ ያቺ የምትታየው እናቴ ነች በቅርበታውን ምን ያያቸው ከርቀትም ያዩት ከርቀትም ተታየው እናት ናት ላይቭ እንትን ውስጥ ገብታለች ፎቶ እንትን ውስጥ ማለት ነውና እሷ ነች አንተ ምንድን ነው ያስከው እኔ አይደለም ወንድሜ ነው አብነት ይባላል አንተ የትኛው ነህ ቆይ ቁጭ ብዬ ከፊት የተቀመጥኩት ነኝ በነገራችን ላይ ልጅ ያለው ወፍራም ነበርከ ይገባይ ነኝ ወፍራም ደምቦሽ አው ሲፍሻ አው እና ታስተውሷልን ፎቶ በደንብ በጣም ነው ማስተውሱ ይሄ ሰፈር ልጅ ነው አሁን በስራተ ገብርኤል ነው ያለነው በሰባት አመቴ በስራተ ገብርኤል የመጣ ነው ግን ተወልጄ ያደኩት እስከ ሰባት አመቴ ቀራ በርታ ሰፈር የሚባል ነው ስለዚህ ወደ ቲያትርና ፊልም የገባው ከነቢኒያም ወርቁ ጋር ነው ነቢኒያም ወርቁ ጋር በኋላ ነው የተቀላቀልኩት ሴፍሻ በኋላ ነው የተቀላቀልኩት ስቀላቀልም የመጀመሪያው ቲያትር ዱር ያደረ ፍቅር ቀደም የተቀስኩል የቢኒያም ወርቁ ቲያትር ሽፍቶች በነገራችን ላይ የኤችአይቪ ማስታወቂያ የተሰራው ጸብሩ ያድጎ ነበር ዚላን አዎ እና እንዲ ይያዝ ነበር አዎ ወደ አለ ታው ማስተዋቀዋል በደንብ ይያዝ ነበር ጸብሩ ያደገው ዱር ያደረ ፍቅር ለሚባል ቲያትር ነው ለቢኒያም ወርቁ ማለት ነው ለሱ ቲያትር አደገና የሱ ቲያትር ሳይገመገም በፊት ማስተዋቂያውን ዳንኤል አበበ ሊሰራ ህንጻ ኮሌጅ አዲስ አበባ ዩኒቨርሲቲ ልደታ ያለው ካምፓስ ማለት ነው ካስት አድርጎ አይ ቲንክ ካስት አድርጎ ሰው ያጣል ይመስለኛል ለዚህ ለ አው ለኢቺ ኤችአይቪ ያለበት ሰው የሚመስል ሰው ፈልጎ አው እና በፍቃዱ ከበደ እና ሌሎች ሰዎች ነበሩ በዙሪያው ማለት ነው ለሳሚ ለምን አደውልለትም ተብሎ ካሜራ ቆማል ሊቀርጽ እና ደመጣ ነው አው የገባው ደመጣው ላይቭ ነው የገባውት በዛው በቃ እኔ ራሴ እንትን አርጋለሁ ሰይፍሻ በጣም ግን እነታውን በተሰብስ በዙሪያ ያሉ ሰዎች ምክንያቱም ያኔ ራስን አውጥቶ ኤችአይቪ ያለብኝ ማለት ገና ባልተጀመረበት ጊዜ ነው አንተ ወጣው አው በኋላ ላይ እኮ እነ ዘውዱ እነ ቢኒያም የምር ደሞ በቃ ነብራኔ ነብራኔ ወጣው ኤችአይቪ ጋር ምን ኖረው ከዚህ ነገር ተጠንቀቁ ይሄን እናታድርጉ ባካችሁ በኮንደም ተጠቀሙ አይነት ነገር ተጀመረው አንተ ግን ከዛ በፊት ነጣው አው እና ይመስለኛል ፈተናም ይበዛው ለዛ አው አው ከዛ በኋላ ኪዩት አርጋለሁ ሁሉን ነገር ማለት ነው ስራ ምናምን እንትን ብዬ ትምርት ጀምሬ ነበር መማር አይቲ ማጥናት አዲስ አበባ ዩኒቨርሲቲ ከመግባቴ በፊት አይቲ ተመርያለሁ ስማር
አቶ አንዱ ዓለም ተገኝ ይባላሉ። ሪጅ ቻምበር ኦፍ ኮሜርስ የአዲስ አበባ ንግድ ምክር ቤት ምክትል ፕሬዝዳንት ነበሩ እና ኢንተርፕረነርሺፕ የሚባል ኮመን ኮርስ እየሰጡ እና ያው ክፍል ውስጥ ትንሽ ጥያቄ እንትን ሲል እንትን ላለው ፓርቲሲፔት አደርጋለሁ ተሳተፋለሁ። አዎ እና አውቀውኛል። አስተማሩ ካስተማሩ ከተወሰነ ጊዜ በኋላ ከወጡ በኋላ ተመልሰው እንትን አሉና ሳምሶን አሉና ወጡ። ፈልጋለሁ ነው። አዎ ወጣው ኮሪደር ላይ አቃለሁ አሉኝ። ስል ምን ትቀሰለሳለህ ምን አሉና ለምን ቢሮይ አበሮስ ኮምፕሌክስ ላይ ነውና ሲንጫውት ምናምን አሉኝ። ወዳለው ሙያተኛ በጣም ነው ወደው አሉኝ። እና አበሮስ ኮምፕሌክስ ተገናኘን። እዛ በጣም ብዙ ችግሮችን የፈቱት በነገራችን ላይ እሳቸውና በጣም ነው ማመሰግናቸው በህይወቴ እሳቸውና ዶክተር ሰለሞን የሚባል እሳቸውን ያገናኙኝ ሰውየው የስነ ልቦና ባለሙያ ነው። ዶክተሩ ቁጭ ብዬ አወሩኝ። በጣም ብዙ ነገር በህይወቴ ውስጥ የተመሰቃቀለውን ነገር ነገርኳቸው። በዚህ ማስታወቂያ የመጣብህን ችግር ማለት ነው በጣም እና ሌሎችም በስራ ጉዳይም ያሉ ፈተናዎች ነበሩ ነገርኳቸው። እና ሳናገራቸው ወደ ጎን ዞር ብዬ እንዲህ ነበር አናገራቸው የነበረው። ሳምሶን እዛኛው ወንበር ላይ ተቀመጠና ፊት ለፊት እያየኝ አውራኝ ዩ ኖው የአክቲንግ እንትን ያለው አይን ውስጥ ነው። አንተ አክተር ነህ አይደለም? አይን ላይ ነው፣ አይን ቋንቋ ነው ምናምን አሉኝ። እና እያነቁኝ ሄዱ። ማስታወሻ ደብተር ገፋ አደረጉና በዚህ በፊት ገጽ በኩል በኳሊቲ ናቸው የኔ እንትን ናቸው ብለህ መተላቸውን ጻፍ፣ በጀርባ በኩል ደግሞ እንዲህ አይነት ድክመት አለኝ መተላቸውን ጻፍ አሉኝ። በተከታታይ ለስምንት ወራት ትሪት አድርገውኛል። እና ለምሳሌ እኔ እንዲህ ቁጭ ብዬ ከሰው ጋር ፊት ለፊት አላወራም፣ ማውራት አልችልም። ይህን ችግር ቀርፍ ያለው ሰዎች ጋር ለምሳሌ ያንተ አንደኛው ችግር ሄደ ሰዎች ለምሳሌ ሙያተኛ ነህ አይደለም፣ መስራት ትፈልጋለህ። ሄደ የሰዎችን ቢሮ በር አንኳኩተህ ስራ እፈልጋለሁ፣ ከእናንተ ጋር መስራት እፈልጋለሁ፣ ሙያተኛ ነኝ ብለህ ራስህ ለምን ፕሮሞት አታረግም? አላረግም። ለምሳሌ በፊት እንደዚህ አላረግም። አሁን ሄዳለሁ፣ በጣም ብዙ ስራዎች ሰርቻለሁ። በዛ ማለት ነው አሰሩኝ፣ አሁን ኩብቁ ነኝ እያልክ። ስለዚህ ተለውጠሃል በዚህ በእሳቸው በሰጡህ። አዎ በጣም። ከዛ ደግሞ የእንትኑን የዚህ በስነ ልቦና በጣም እንትን ያልኩበትን ጉዳይ አሳልፈው ለዶክተር ሰለሞን አሳልፈው እንትን አሉኝ። ዶክተር ሰለሞን ለአራት ወር በጣም አከብራቸዋለሁ፣ የትም ሊሆኑ ይችላሉ፣ በህይወቴ በጣም የማረሳቸው ሰው ናቸው ሁለቱም። አስተካክለውኛል ምትለው በጣም እኛም እናመስግንልህ። እኔም አንተም ብዙ ሚሊዮን ብሮች እንድናፈስ ነው። ድሮ አባቴ ሌላ ሚስት ላገባ። አንቺ ይህንን ስታስቢን ያደርሹ? አይ ምን ነገርኩሽ፣ ያለኝ ብቸኛ አማራጭ ይሄ። ሰዎችን የሚሸልመውን ያህል ሌቦችን ደግሞ እቀጣለሁ። አይኔ ነው ወይስ እንዴት ነው? ቱቱ ሌላ ትሬለር እየሄደ ከቻልሽ ይመስለኛል። አዲስ ፊልምሽ ስለመናም ወጥቷል አይደል? እውነት ነው። ዋው! እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሰላም ነው? እንዴት ነህ? ትተዋወቃላችሁ? አዎ
እውነት አብራክ ሰርታችኋል? አብራን አልሰራንም። አልሰራን ዱባይን እንደውም ይሄ ለጌም ጥሩ ነው ማለት ሰዎች ባሉበት ቦታ አዎ ድምጽ ሳናሰማ ማውራት አይነት ጌም አዘጋጅቷል በኋላ ላይ ተፈተናል እሺ ቱቱዬ እንዴት ነሽ እንዴት ነሽ ዋናው ስምሽ ቁም ነገር ነው አዎ ቁም ነገር ቃሉን ማቆኔ በመጽሔት ነው ቁም ነገር እኮ ትልቅ ስም ነው እውነት ነው ቁም ነገር ደረጀ ነው ሙሉ ስሜ ግን ያው ቁም ነገር ማቀው ትምርት ቤት ብቻ ወይ መጣውቂያ ላይ ከዛው እጪ ቱቱ ነው ከዛ ሁሉም ቱቱ ስራ ላይም ሁለት አለች ቁም ነገር ብትለኝ አሁን አቤት አዝም ብዬ ነው ቁም ነገር ብትይ አትሰሚም አን በተባይ ቱቱ ነው የተለመደው እና በቱቱ ነው አዎ ቱቱ ደረጀ ቱቱ ቃሉም ደስ ትላለች አዎ አባቴ ነው ያወጣልኝ አዎ ስለዚህ የቤት የነበረው ነው አሁን ያደባባይ ይሆን አዎ ሳቢ የቤት ስም አለ እንዴ ታስባለህ የቤት ስም የለኝም አረ ተው አይጠፋም አዎ የቤት ስም የለኝም ለምሳሌ እኔ አሁን ቤት ውስጥ ግራኝ ሰፈር ውስጥ ግራኝ ይሉኝ ነበር ግራኝ የለኝም ሰብሻ እውነት አዎ ልጅ አልግ ልጅ ግን አለ እኔ ግን በሳስብ ዶጮ ማንን ሳሚ አንዳንዴ በቀኔ ቢግ ዳዲም ሊሆን ይችላል ቢግ ዳዲ ደስ ይላል ቢግ ዳዲ በቃ ዘመን ላይ በጣም ረጅም ጊዜ ስደተኛ ከመሆንሽ የተነሳሁን ስደተኛ ነሽ የስደት ነገር ወጥቶልሻል አዎ እንደ 3 አመት በላይ ተሰደደሽ በቃ ወጥ በቃ አይ በቃ ቀምልሽ ከዋና ከተሰደዱት እኩል ማውራት ይቻላል ችግሩን አይተሻል ምን ከዚህ በላይ ምን አለ ሁሉንም ነገር አንድም የቀረ ነገር የለም ውጥት ነው አሁን በገይ መንገድ ራሱ ምልሽ የሆነ ነገር ጉብኝት እንኳን እንት ቢመጣልሽ ምትጂ አይመስለኝም በቃ አንዴ ምናምን ምትጂ አይመስለኝም አይ እንደሷ አይደል ጉብኝት ከሆነ አይደለም የጉብኝቱን ችግር የለው አይ ጉብኝቱ ችግር የለውም ከዛ በኋላ ደግሞ ወደ 9 ፊልሞች አካባቢ አልሰራሽም አዎ መጀመሪያ የሰራሁት ያው ፊልም ነው ከፊልሞች በኋላ ነው ዘመን የመጣው ከዛ በኋላ ደግሞ ፊልሞች እንዲሁም ማስተዋቂያ ባለሙያ ነኝ ማስተዋቂያማ ቀደም ከሳሚ ጋር ስናወራ በተለይ ኤችአይቪ ማስተዋቂያ ሰርቶ ያየውና በሳ ያወራ ይነበረ አንቺ ደግሞ ብዙ ጊዜ ያው ጥሩ ልጅ ሆነሽ ነው መስሪውና እንደምን ያጋ እንደ ባጋጣሚ ምን ይኖራል እኮ አይደለ ሰዎች አይተው ዋናውን ህይወትና ዋናውን ማነትሽንና ፊልሙን ያለመለያየት ችግር ማለት ነው እውነት ነው እንዳልከው ያው ብዙ ጊዜ የምሰራቸው ካራክተሮች በጣም ወይ አፍቃሪ ወይ ተፈቃሪ ወይ እናት ወይ ጨዋ ምናምን ሴት ነውና እንደውም አንድ ሴት ጸጉር ቤት አግኝታኝ ወይ በጣም ነው ሞድሽ እንደው ጥሩ ወንድም አለኝ እባክሽ ታገቢልኛለሽ እንደው አግቢልኝ እንደው አግቢልኝ እባክሽ እንደው እንደዚህ ኢቭን መዝናኛ ቦታ ምናምን ሲያገኙ ወይኔ አንቺም እዚህ ትመጫለሽ ምናምን ይሉሃል አንቺ ያቺ ጨዋ ልጅ አይኔ ነው ለየቷ ለማየት ማለት ነው ግን ጥሩ ነው በጥሩ መንገድ ስለሆነ ሰዎች በቃ ውስጣቸው ገብተሻል ማለት ነው እግዚአብሔር ይመስገን የሁለት ልጆች እናት ነኝ አዎ ሁለት ቆንጆ ልጆች አሉኝ አዎ በእንግዲህ በእናታቸው ወጥቷል በእናታቸው በአባታቸው ካልክ ያዩ ነበር ፎቶአቸው አዎ በጣም ቆንጆ እናትነት እንዴት ነው እናትነት በጣም ደስ የሚል ነገር ነው ሰፍሻዬ እኔ ልጅ በጣም ነው የምወደው አይውሽ 5 ልጅ ነው ቢኖረኝ ኦ ጨራሽ አጣ ስለዚህ በሁለት አይቆም እንከሳከሳል እንግዲህ እግዚአብሔር ነው የሚያቀው እንደ ዳይፐሩና እንደ ወተቱ ዋጋ እየታየ ሆነስ ነው አሁን የዳይፐር ፋብሪካ ኢትዮጵያ ውስጥ ተገነባ ምናምን ሲባል ቴክስት ያርጉልኛል ሰዎች ምን አሰብክ የተንከሳ ዜናውን አየ ምክንያቱም ምን እንደያዘኝ አቃሉ ብዙ ሰዎች አዎ ከዚህ በኋላ ለነገራቸው ለጥቱም ነገር አሁን ለምሳሌ በቀደምነት ወተት የጻናት ምግብ ማምረት ኔስሊ የሚባል ኩባንያ ጀመረ ሲባል ዜናውን ሳይ የሆነ ነገር ፈጠረብኝ አዎ ያቁምሽውና ተበረታታ አዎ አሁን ፋይሉን ወደ መዝገብ ቤት ልከው ነበር ያስመጣውት ነው እንደገና ላይ ወለ አንቺስ ጋር ያለው ስሜ እንደዛ ከሆነ ኦፍ ኮርስ ዳይም ከደወሉልኝ እኔ የሚያው ያን ታይነ ስሜ ብዙ ሰው ወጪ ነው ያዘው አዎ ብዙ እንትን አትበሉ ሰውን አትፈታተኑ ሰይሻ አትፈታተኑ የሚፈታተኑ ያው ፈተናው ይጋባል እኮ አይደለ ስለዚህ እኛም እንግዲህ እንዴ በዚህ ሁኔታ እኔ ማንቀሳቀሰዋለሁ ይያልከ እንዴ እንመታለን ፊታውራሪ አይ ጥሩ እኮ ነው አሁን ያለው ትውልድ በኋላ ቀያየን የሚወልደው
አሁን ልጅ በልጅነቱ ያድጋል የሚባልበት ጊዜ አይደል? አይደል እንዴ? ምንድነው ማበላው? አውነት ነው። ምንድነው ማጠጣው የሚለው ነገር ምንድነው ማለብሰው ጥያቄ አለ። ከዛ አንፃር እንግዲህ እዚህ ኢትዮጵያ ውስጥ ደስ ይላል። አሁን ዳይፐሩ ወተቱ ደስ ይበረታታ። እኛም በቅርብ ቀን 200 ሚሊዮን ደሞ ቀስ ያለ መንግስትም ደሞ ጸባያችን ይያያ በነፃ የሚኖር ድጎማ የሚያደርገው አንድ ወጭ አገ ምን ይሳው እንደዛማ ከሆነ ደርዘን ደርዘን አው ኤክስፖርት እናረጋ። እኔ ማለት ወደ ፊልሙ ዓለም የጅማ ልጅ ነሽ አይደል? አዎ የጅማ ልጅ ነኝ። አዎ ጅማ ነው ተወልጄ ያደኩት። እዛ ያለሽ ነው ማለት ፊልም የጀመርሽ ወይስ እስከመጣሽ በኋላ? ጅማ ያለው ነው የጀመርኩት። ማለት ያው የትምርት ቤት ሲሆነች ካሜራ አለች እንደዚህ ፎቶ ታነሳበት ነገር በሷ ሰርተን ራሳችን ሰርተን አስመርቀናል። ያው ማንንም ባያየውም እዛ ያለሽ ማለት ነው። አዎ እዛ ያለው ሚኒ ሚዲያ በጣም ጎበዝ ነበርኩኝ ብታይ። በቃ እኔ ቁልፍ ሁሉ እኔ ነኝ ያለኝ። አሁን ስለምና እንግዲህ ዳይሬክተሩ ቴዎድሮስ ነው። በሴባስቶፖል በቴዲ ፕሮዳክሽን የተሰራው ቴዲም አለበት። አዎ ቴዲ ነው። ስለዚህ አሁን እሱ የጅማ ልጅ ነው፣ አንቺም የጅማ ልጅ ነሽ። የጅማ ልጅ ውስጥ ተሰባስባችሁ የሰራችሁት ነው ሊባል ይችላል። እንደዛ አይደለም ተጀመረ። እኛም የሀረሮቹን እንቀሳቀስ የሆነ ነገር አለ። ብቻ ደራሲዋም የጅማ ልጅ ናት። መጽሔት ተፈራ ትባላለች። የጅማ ልጅ ናት። ግን ያሰባሰበን የጅማነት ሳይሆን እንደ አጋጣሚ ነው። ያው ቴዲ ጋር ፕሮዳክሽን መጽሔት ይዛ መጣች ስራዋን። እንደ አጋጣሚ ደግሞ በዛ ሰዓት ዘመን ምሰራበት ሰዓት ነበረ። ከዛ ነው እኔና ማስተዋል ካስት የተደረግ ነው እንጂ ምንም የጅማነት መንፈስ የለውም። ለነገሩ ጅማ ማለት ትንሿ ኢትዮጵያ ነች። እውነት ነው፣ እውነት ነው። ተለያዩ ከተለያዩ አካባቢ የመጡ ሰዎች አብረው በፍቅር የሚኖሩበት ልክ እንደ ሀረር በጣም እንደ ሌሎቹም አካባቢዎች ማለት ነው። እውነት ነው። እንዴት ነው የቡና ሱስ? ቡና ሱስ ሳይሆን በጣም ነው የምወደው። ሰርሞኒውም ምናምን ያው ያደግኩት ጅማ ነው። አሁን ግቢያችሁ ውስጥ ቡና ነበረ? ቡና ተክል ኦፍ ኮርስ። እንዴ ምን ይላል እንዴ? በጣም እና ከዛው ነው እንዴ የፈለከው ነው ወረደ ማለት ምን ነገር ነበረ? እኛ ግቢ ውስጥ የሚገርም በጣም ትልቅ ቦታ ነበረ እና ሁሉም ፍሩት አሁን ሰው አሁን በፍራፍሬ ነው ያደግኩት ብትል ሰው አሁን ሌላ ነገር ሌግዠሪ ነገር ይመስለዋል። ግን የጅማ ልጅ ስለሆንኩኝ እኔ ከጓራችን ነው ጓሮ ነው ሁሉም ነገር አለ። ዘይቱን አለ፣ ማንጎ አለ፣ ምን እናንተ ማታውቁት ሁሉ ብዙ ነገር አለ። ግሽጣውን ብዙ ሰው አያውቅም ግሽጣው። እኔ አሁን ሲሰድቡኝ ነው ግሽጣ ራስ ሲሉኝ ነው በኋላ ላይ ግሽጣ ምንድን ነው ብዬ አፈላልጌ አየሁት። ከላይ በእርግጥ የኔን አናት ይመስላል፣ ውስጡ ግን ይጣፍጣል እንዴ በጣም። ስለዚህ እኔም አልኩኝ ጣፋጭ ነኝ ወደሚል ለራሴ የሰጠሁት ቢያንስ በስድቡ ብናደድም በጣሙ ተጽናንቻለሁ። እውነት ነው። አይ ጅማ ለምለም ሀገር ነው በጣም። ሁሉንም ፍራፍሬም ቡናም በቡና የታወቀ ነው። ሁሉም ነገር ያለበት አረንጓዴ የሆነ ሀገር ነው። በጣም ደስ የሚለው ጅማ። እስኪ በተከታይነት ፕሮዲውሰሮች ያዘጋጁት ጨዋታ ነው። እንደው መናገር ባይኖርብንና ሀሳብን አይነት ነገር አሁን ሀሳብን መግለጽ ሀሳባችንን በድብቅ መግለጽ ቢኖርብን የሚል አዲስ ጌም ነው የፈጠሩትና ጨዋታ ነው። ዝግጁ ናችሁ? ቃላቶች ተሰጥቷችኋል አይደለም? አጠገባችኋል? ምናልባት ተመልካቾቻችን ቤታቸው ላይ ምን እንደ ማለት እንደፈለጋችሁ ይጻፍላችኋል። ያንን ስትሞክሩ እናንተ እኛ ደግሞ ወይም ደግሞ የሚለውን ሰው ያለው ነገር ይሄ ነው ብለን እኛ ደግሞ እንሞክራለን ማለት ነው። ጨዋታው ገብቷችኋል? ስለዚህ እስኪ በሆድ ማውራት ነው ጨዋታው። በሆድ ማውራት፣ ቃላት ማውጣት አይፈቀድም። ሳቅ ያጭራል። እስኪ ከሳሚን ጀምር። ምንድን ነው ያልከው? ነው ያልኩት። አሁን እኔ እስኪ እንደገና አንዴ ድገም። እኔ በጣም አሞኛል። በጣም ነው ሞደ እንዴ? እኔ በጣም አሞኛል። አይደለም አንተም በጣም ነው ሞደ? አይደለም በጣም ነው ሞደ። እኔ እኮ ልክ ያልኩት አ እኔ ግን በጣም ነው ሞደ። ምንድን ነው? ቆይ ንገረኝ። ሀገሬን ወዳታለሁ። ስለ ሀገሬ እንጸልይ።
ስለ አግራችን ጻሊ መስናል እንጻሊ ወደ ቀራ ስትል እንጻሊ አረለ እሺ ጻጉር አከባቢ ነው እሺ እሺ ጻጉር አከባቢ እሺ እንደገና እስኪ ጻጉሬ ዊግ አይደለም እውነት ነው መልሶ አይደል አንዲ ጻጉሬ ዊግ አይደለም ነው አይደለም በቃ ደርሰበት ጸጉሬ ኦኬ ጸጉር ቤት አለ ጸጉርህ መላጣ ነው አረ ስማ የነገርኩ እንዴ ሰይፉ እኔ ነኝ ሰይፉ መላጣ ነው እኔ እኮ ስም አጠራችም ነው ቃሉ የተሰጠኝ ስሜት አካባቢ ነው እና ሰላም ሶስት ቃል ነው ፍቅር ዋው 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 ሰላም ነው ፍቅር አዎ እሺ ቶሎ በል when is he shut ይሸታል አይ ቃል አላወጣም እኮ ድምጽ ሸተተኝ አልወጣለኝ ስንት ቤት ያልከው በጣም ይሸታል ነው በጣም ሸተተኝ በጣም ይሸታል ነው ጉንፋን ያዘኝ ነው ሸተተኝ በጣም ሸተትኩ እንዴ ይምር ይሄ ጥያቄ ውስጥ ያለ አይመስለኝም ፈሸተኝ እንዴ ነው ፋስ ሸተተኝ ኦ ጋዝ ኦ አሁን ካለው ወቅታዊ ጋር ከበሽታ ጋር ነው ያለው እሺ አረ ኮሮና እየገደለን ነው ካለን በተክታው ነው ታንጻር አረ ኮን እንደሚደረግ ለነበ አረ ማስክ ይደረግ አረ በበሽታ አለቀን አይደለም አይ እየሳቁ አለቁ አረ ተመለስክ በቃ ተመለስክ ደርሰ ነበር እሺ ንገሪን በቃ ንገሪን እሺ ኮሮና ተከተብክ ኦኬ ታምጥቼ ኮሮና ተከተብኩኝ እንዴ አሁን በጉጉት አሁን እንደው የክትባት ነገር ከተነሳ ግን ስላንተ ሜም ላይ ያየዋት አንድ ነገር ነበረች ፋይል ይውጣ ያውጡላል አሁን አንዳንዴ መርፌ ለብርድ ለምናም ይታዘዛል ምኑ ላይ ነው የሚከተበው የሚል ነገር አይች መርፌ እኔ ስለጨረስኩ ነው ቀድሜ ቀድሜ በዚህ ባንድ ግሬ ብቻ በዚህ ግሬ ላይ በጣም አደገኛ ቁስሎቶ 60 መርፌ ይሄ እንትን እግር አስተማግዷል ስለዚህ ወጥቶለታል አዎ አንቀል እንደኩፈኝ መርፌ የሚባል ነገር የለም የለም እሺ ቀጣይ ነኝ አዎ እሺ ይሄ ሁለተኛ አራት ቃል ነው ያን ያልከባድ አይደለም ተመስገን አምስት እኮ አራት ቃል ነው እፎይ ሶስት ነው ምን ሆናል አምስት ቁጥራል አንተ ራስህ ቁጥር ስሽ ስሜት ነው እሺ ስሜት ልክ እንደ ፍቅር ማለት ነው አለቀሰ አዎ ሊሆን ይችላል ግን አላለቀሰም እሺ የፍቅር መጨረሻው ነው እንዴ የፍቅር መጨረሻው ይሄ ነው ምኑ ለምን ከመጣ እንዴ
ምንም በእውነት ሰብሻዬ ምንም እርካታ ኦ ፍቅር መጨረሻ እሺ እንዴት ነበር አርባሪ ሰይፉ ሾው ይሄን ይመስል ነበር አላልኩም እኔ በፍጹም ይሄንም አይመስልም ሰይፉ ሾው እንዴ አላልኩት እንግዳ የሆናችሁ ስለመጣችሁ በጣም አመሰግናለሁ አረደናታችሁ ለራሳችሁ ነው እሄ ምን ነው ለመደምደም ቸኮልሽ አጓጓኝ ያው እንግዲህ እስኪ ምስጋና በእንትን በ በጣም ላ የለም ላለ ማለት ምስጋና ማመስገን የምትፈልጉት ካለ በቅድም ቋንቋ እሺ እሺ ለምሳላችሁ ጥሩ ነው ብያለሁ እንግዲህ ብለሽ ሁሉም ቢጠይቁሽ አመስግኛለሁ ለማለት ያምቻል ያኛውን ግን በሚሰማው ካረክሽው ለምን እንትና አመስግኝ ይባል ይችላል አዎ እሺ አልበላም አጠጣም ብዬ የገዛሁት ቀሚስ ይሁንልኝ አንቺ አሁን ተሳንደ ዘን ምስጋና ነው ያልኩት አንተ በቴሌቪዥን ለምታዩ ሁሉ አመሰግናለሁ ሰይፉ ቤት ሲሰምት ይህን ይመስል ነበረ ሲኒማን ፒር ፊልፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፊልፊት ክሎዝ ሲቲ የወንዶች አልባሳት ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕ እና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱባል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ ኛጋ መተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ